በአምስት ዓመቱ 61 ኪሎ ግራም የሚመዝነው ህፃን ልጅ ፍራኦል ይባላል። አዲስ አበባ መካኒሳ አካባቢ ነው የተወለደው። ከተወለደ ገና 5 ዓመቱ ነው። ከጤና ተቋም በተራገጠ መረጃ እዚህ ህፃን ኪሎ 61 ኪሎ ግራም ደርሷል። የፍራኦል እናት እንዲህ ብለው ችግራቸውን ለኢትዮጵያ ህዝብ ተናግረዋል። ይህ የልጅ ክብደት እንዲህ መጨመር የጀመረው በ3 ዓመቱ እያለ ነው። ምክንያቱም እንደሆነ አላውቅም። አባቱ ፍራኦልን እርጉዝ እያለው ነው ጥሎኝ ሄደው። አሁን ላይ ገና በ5 ዓመቱ 61 ኪሎ ግራም የሚመዝነው ልጅን ትምህርት ቤት ለማድረስ ተቸግሬያለሁ። ጽዳት ሰራ ነበር። አሁን ግን ፍራኦልን ቤት ውስጥ የሚጠብቅልኝ ስለሌለ ጽዳቱንም መስራት አልቻልኩም። አመጋገቡ እጅግ ጨምሮብኛል። ለሊት ጭምር ቀስቅሶ ራበኝ ይለኛል። እኔ ደግሞ ቤት ያፈራውን ሰጠዋለሁ። ዳቦ በሻይ አትስጪው ብለውኝ ነበር። ዳቦ በሻይ መስጠት ባቆምም ክብደቱ መጨመሩን አላቆምም ሲሉ ለኢትዮጵያ ህዝብ የእርዳታ እጁ እንዲዘረጋላቸው ተማጽነዋል። በኪራይ ቤት 2000 ብር እየከፈልኩኝ ነው የምኖረው። ልጄ ክብደቱ ከጨመረ በኋላ ኑሮ እጅግ ከብዶኛል ብለዋል የፍራኦል እናት አየለችን መርዳት የሚፈልግና የሚችል ካለ በኢትዮጵያ ንግድ ባንክ አካውንት ቁጥር 100049409207 መርዳት ይችላል።